መኪናው ሙሉ መረጃ ይሰጣል የዚህን ያህል ቻርጅ አለኝ የዚህን ያህል ኪሎ ሜትር አስኬድሃለሁ ከዚህ በኋላ ግን ቆማለሁ ይላል በዛ መሰረት መሄድ እስካለበት ድረስ ትሄዳለህ 002022 ሞዴል ቆንጆ መኪና ነው ፉል ኤሌክትሪክ ነው አንካራ መኪና ነው በጣም ለየት የሚያደርገው 600 ነው የሚሄደው ይሄ መኪና በጣም ቆንጆ የሚያደርገው 600 ነው ኪሎ ሜትር ለጉዞ ነው የሚጠቀመው ምንም የሚጎለው ነገር የለም ከወንበር ሌዘርነት እስከ መሪ በተን ምቹና ጠንካራ መኪና ነው ሰላም ጤና ይስጥልን የተወደዳችሁ እና የተከበራችሁ ስለ ቢዝነስ ቤተሰቦች እንደምን ቆይታችኋል ፈጣሪ መስገንኛ በጣም ሰላም ነን ስለ ቢዝነስ እንደሚታወቀው የተለያዩ የቢዝነስ ሐሳቦችን የኢንተርፕሪነርሺፕ ሐሳቦችን የሥራ አማራጮችንና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነውን ፕሮግራም ይዘንላችሁ መጥተናል ይዘንላችሁ የመጣ ነውም ከኋላዬ እንደምታዩት የተለያዩ ተሽከርካሪዎች አሉ እነዚህ ተሽከርካሪዎች የኤሌክትሪክ ተሽከርካሪዎች ናቸው እንግዲህ በመንገዳችን ላይ በጣም በብዛት አሁን ላይ በመናየው ሁኔታ የኤሌክትሪክ ተሽከርካሪ እየበዙ መጥተዋል እነዚህ ተሽከርካሪዎችም ደግሞ ኤሌክትሪክ ስለሆኑ ወደናንተ ለናቀርብ መጥተናል እነዚህ የኤሌክትሪክ ተሽከርካሪዎች በምን ያህል ዋጋ በምን አይነት ሞዴል በምን አይነት መልኩ እናንተ ጋር ሊደርሱ እንደሚችሉ ከሽያጭ ባለሙያው ጋር በሚኖረን ቆይታ ወደናንተ የምናቀርብ ይሆናል የተገኘነው በመስቀል ፍላወር ከሃርሾ ዝቅ ብሎ ሳሚ የመኪና ገበያ ውስጥ ነው እዚህ ሳሚ ገበያ ውስጥ የተለያዩ የኤሌክትሪክና የነዳጅ ተሽከርካሪዎች አሉ ዛሬ ወደናንተ የምናቀርበው የ ኤሌክትሪክ ተሽከርካሪዎችን ይሆናል ፕሮግራሙን ወደናንተ በማቅረብ እኔ መስከሌ ጎበና ካሜራማናችን ናው ላብሮን ይቆያል ከመጀመሪያው እስከ መጨረሻው በመከታተል እንዲህ አይነት ጠቃሚ መረጃ ለማግኘት ደግሞ ስለ ቢዝነስ ቤታችሁ ይሁን ይያለን አብራችሁን ቆዩ ሰላም እንዴት ነህ ሰላም ነው ሁሉ ሰላም እግዚአብሔር ይመስገን እግዚአብሔር ይመስገን አለን እንግዲህ ዛሬ በሳሚ የመኪና ገበያ መጥተን እንግዲህ የተለያዩ የኤሌክትሪክ ተሽከርካሪ እንደምትይዙ ሰምተን የመጣ ነው ራስን በማስተዋወቅ ድርጅታችንን በመግለጽ ስላሉ ተሽከርካሪዎች አንዳንድ ነገር ብትነግረን ስሜ ቃላባብ ይባላል በሳሚ መኪና ገበያ ላይ የመስተንግዶ ስራ ወይም የሴልስ ስራ ነው የምሰራው መሸጫችን ከአርሾ ዝቅ ብሎ ይገኛል አስፋልት ዳር ነው የሌት መኪኖች አሉ ብዙ አይነት አሉ እኛ ጋም አሉ እንደ ምርጫ እነዚህ አሁን እዚህ ጋር መናያቸው መኪኖች ቢዜድ ፎሬክስ ይባላል እሺ ቢዜድ ፎሬክስ ሁለተኛ የት አለ ፎር ዊልና ቱ ዊል ድራይቭ ይባላል እሺ በኤሌክትሪክ ሆኖ ማለት ነው ኦኬ እና ኦፕሽን ናቸው ፉል ኦፕሽን ናቸው ቶዮታ ካምፓኒ አመረታቸው ናቸው ያው አንደር ላይሰንስ ናቸው ኦኬ አንደር ላይሰንስ ናቸው ቆንጆ መኪኖች ናቸው ጠንካራ መኪኖች አሁን ገበያው ላይ በደንብ እየተሰራጩ ያሉ መኪኖች ናቸው አሪፍ መኪኖች ናቸው ኦኬ ይሄ መኪና እንደነገርከንም እንደምናየው ቶዮታ ነው ያመረተው ምናልባት ይሄ መኪና ራሱን ከመውራታችን በፊት ስለ ኤሌክትሪክ ተሽከርካሪ አንዳንድ ነገር ብትነግረን ኦኬ እሺ ኤሌክትሪክ መኪኖች ምንድነው ከነዳጁ ያው በተለየ እንት ነው የሚሰሩት ያ በነዳጅ ለሚሰራው ሁሉ እነዚህ ደግሞ ፓወር ተጠቅመው ኤሌክትሪክ ተጠቅመው ይሄ የነዳጁን ኢንጂን ተክቶ የተገጠመለት የራሱ የሆነ ባትሪ አለው በዛ መሰረት ነው መኪናው ድራይቭ የሚያደርገው ማለት ነው ተመራጭ የሚያደርጋቸው ምንድነው ይሄንን ቤትህ ዋየር ዘርግተህ እንደማንኛውም የኤሌክትሪክ መገልገያ ቁሳቁስ ቤት ቻርጅ ያደረክ ትንቀሳቀስበታል ነዳጅ ፍለጋ አትሄድም ባቅራቢያህ ባለው ማንኛውም እንትን አገልግሎቱን አግኝተህ መኪና ማንቀሳቀስ ትችላለህ ከነዳጁ የሚለየው ማለት ነው ያው ትንሽ ደግሞ አሁን የተቸገርነው ምንድነው ገና ከነዳጅ ወጥቶ ወደ ኤሌክትሪክ መኪና የመግባት ነገሩ በርግጣውን አሁን ትንሽ የተለመደ ቢሆንም ሰው አሁንም ድረስ የተወሰነ ኤሌክትሪክ ስትለው ደንገጤ ማለት ነገር አለ ግን ሞር ከዛኛው የተሻለ ጥቅም አላቸው ከብዙ አንግል ማለት ነው ከብዙ አንግል ጥቅም አላቸው የራሳቸው የሆነ ጉዳት ቢኖራቸው ማለት ነው ኦኬ ለምሳሌ ጥቅሞቹ ምንድናቸው አዎ ጥቅሜታቹ እንዳልኩ ነው ቀደም ያለሽ ፍለጋ በየማዳው በየምናምኑ መንከራተት የለም ከቤትክ ዋይሩ እንዳልኩ ዘርግተክ አንተ ነገሮች የሚመቹና ለእንደዚህ ነገር አክሰስ ካለክ ከማንኛውም ቆጣሪ ላይ ዋይሩን ወስደ እንትኑን ወስደክ ዋይር ዘርግተክ
ቤት ቻርጅ አርጋክ እንደ ልብ ነው መኪናውን መታንቀሳቀሰው አንደኛው ጠቀሜት ሁለተኛ ከመጪውትም ከዘመናዊነት ማንፃር ስታያቸው በጣም የዘመኑና ቆንጆ መኪኖች ናቸው ኦኬ ከዛን ግን ቆንጆ ነው ዋጋው ማሁን ላይ ባለው ሁኔታ ባገራችን ባለው ሁኔታ ዋጋው ከነዳጁ ልቅ እነሱ የተወሰነ አስተያየት አላችሁ እሺ እንግዲህ ያው የነዳጅ መኪና ላይ ስንመጣ በሲሲ ነው አይደል ጉልበቱን መናቀው እነት ነው የኤሌክትሪክ ላይ ስንመጣ ጉልበቱን እንዴት ነው መናቀው የኤሌክትሪክ መኪና ላይ ጥሩ ጥያቄ ነው የኤሌክትሪክ መኪና ላይ ምንድነው ባትሪያቸው ቻርጅ ተደርጎ ምን ያህል ኪሎ ሜትር ይሄዳል በሚለው ነው ምንለካው ኦኬ እንደየመኪናው እንደተገጠመለት ቻርጅ መቀበያ ማሽን በዛው ልክ የሚሄድበትም ኪሎ ሜትር ከፍና ዝቅ ይላል ኦኬ እና አሁን ለምሳሌ እንደ ምሳሌ አድርገን ይሄ መኪና ብናይ ይሄ መኪና ባንድ ቻርጅ አንዴ ፉል ባደረከው ቻርጅ እስከ 615 ኪሎ ሜትር ድረስ ይሄዳል 615 ኪሎ ሜትር ድረስ ይሄዳል በጣም ረጅም ማኑዋሉ የሚለው እንደዛ ነው ኦኬ ያው እየተጠቀሙ እየነዱ ያሉ ሰዎች ደግሞ ሞሬን ነገር መግለጽ ይችላል ማኑዋሉ ግን አሁን የሚለው እዚ መረጃ የሚለው እስከ 615 ኪሎ ሜትር 615 ኪሎ ሜትር ሳፊ ግን አይሄድም ምክንያቱም እዚ መኪና ላይ ኦፕሽን እንጠቀማለን ሰንሩፍ እንጠቀማለን ቴፖች መብራቶች የመሳሰሉት ነገሮች ከዛው ኃይል ላይ ስለሆነ የሚጠቀመው የተወሰነ ምን ያደርጋል ይቀነሳል አዎ ኦኬ ስለዚህ እነዚህ መኪናዎች አሁን ለምሳሌ 600 ምናምን ኪሎ ሜትር ማለት ከመዲናችን ከአዲስ አበባ ወደ ክፍለ ሀገር እንኳን መሄድ ቢፈልግ ረጅም ርቀት ይኬዳል አዎ ነገር ግን እንደ ስጋት ስቴሽን የሚባለው ነገር አሁን ፍርሃት የሚፈጥርበት ሁኔታ አለና ይሄስ እንዴት ነው ምንድነው መፍትሄው የሚሆነው ወደ ክፍለ ሀገር መጠቀም እንችላለን እነዚህ መኪኖች አሁን ላይ እንግዲህ ያው መኪናው ሙሉ መረጃ ይሰጣል እዚህ ጋር የዚኛል ቻርጅ አለኝ የዚኛል ኪሎ ሜትር አስከድሃለሁ ከዚህ በኋላ ግን ቆማለሁ ይላል በዛ መሰረት መሄድ እስካለበት ድረስ ትሄዳለህ አድርሶም ይመለስ ከሆነ ሂሳብን ሰርተህ ትሄዳለህ ካልሆነ ግን የምትሄድበት ሀገር ላይ ይሄንን አክሰስ ማግኘት መቻል አለብህ ተመለሰው ወደዚህ ለመመለስ አለብህ ለዚህ መከለ ለመቅረት ነው ስለዚህ ምንድነው አሁን ልክ እንደ ማዲ አይነት ነገሮች ቻርጅ የሚደረጉ ቢኖሩ አይከፋም ግን አሁን ቀድም ያነሳውላ ሳ ምንድነው ያን ብለህ ደግሞ አማራጭ አጣክ ቤት ሳሰራ እዛ ራስ ምትሄድበት እንትን አይደለም ያለው ቤት ውስጥም ተጠቅመክ አማራይ ስታጣ እንደዚህ አይነት አጣብቂኝ ውስጥ ገባ እንደዚህ አይነት አክሰሶች ቢኖሩ ልክ እንደ ቻርጅ ማድረጊያ ኤሪያዎች ቢኖሩ ምንም ጥያቄ የለው ጥሩ እሺ ይሄ መኪና ፉሊ ቻርጅድ ሆነ ሲባል ምን ያህል ቮልት ነው የሚደረገው አሁን ይቀደም ለነገርኩ ፉል ሆነ ሲባል 615 ኪሎ ሜትር ድረስ ይሄዳል ከ615 ውስጥ አንተ መተጠቀማቸው እና ነገሮች ሲቀነሱ ማክሲመሙን ራሱ ይነግራል ይዚህ ያህል ቻርጅ አለኝ እስከዚህ ኪሎ ሜትር አስከድሃለሁ ስለሚልክ በዛ መሰረት ጌጁ ላይ ያያየ እንትን ተላለፈ ተረዳለከ ስለዚህ የኃይል አማራጭ ልዩነት እንጂ በዚህ ሞዴል የነዳጅ መኪኖች ይኖራሉ ማለት ነው አዎ አሉ ማለት ቦዲ ስትራክቸር ማለት ያላችሁ ቀደም ለነገርኩ ካሁን በዚህ ቦዲ ስትራክቸር ተመሳሳይ ነው ያለው አሁን ላይ ግን በዚህ ይሄ መኪና ሆኖ ራስ ቱዊልና ፎር ዊል ድራይቭ አለው ቱዊሉ በዚህ ያህል ኪሎ ሜትር ይሄዳል ፎር ዊሉ ደግሞ አሳያለሁ አሁን ቀጥሎ ያለው እሱ ነው ኪሎ ሜትሩ ይቀነሳል በኪሎ ሜትር ብቻ ነው ልዩነት ሁሉ ነገሩ አንድ አይነት ሆኖ ፎር ዊል ስለሆነና ኪሎ ሜትር የተወሰነ ነገር ስለሚቀነስ ከዚህ በኪሎ ሜትሩ ከዚህኛው የሚሻል ነገር አለው ከዚህኛው ደግሞ የተወሰነ የሚያጣው የሚያጎለው ነገር አለ ያንን ደግሞ ቀጣይ ላይ ነው እሺ እስኪ ስለዚህ ዋጋውን ነገር ይሄ አሁን ላይ ባለው ዋጋ እስከ በቱይሉ ሲሆን እስከ 4 ሚሊዮን 600 ሺህ 4 ሚሊዮን 700 ሺህ ነው እየሸጠን ያለ ነው አሁን ጥሩ በቱይሉ ኦኬ ስለዚህ ምናልባት እዚህ ላይ መታጠቃል ነገር ካለ ነገር ያው ቶዮታ ነው ጠንካራ መኪና ነው በጣም ምቹ ነው ቦዲ ስትራክቸሩ እንደሚታዩት ነው ኦፕሽን ኤሌክትሪክ መኪኖች አሁን ብዙ እየገቡ ነው እንደ አማራጭ ቆንጆ መኪና ነው እዚህ ጋር ደግሞ ሌላ መኪና ያያየን ነው ይሄም ኤሌክትሪክ ነው ይሄም ኤሌክትሪክ ነው ተመሳሳይ ነው ከዚህ ጋር ኦኬ እዚህ ጋር ካሰራደው ጋር ተመሳሳይ ነው ይሄና ይሄ ምንድነው ቢለያሹ የፎር ዊል ድራይቭ ነው ኦኬ ይሄ ፎር ዊል ድራይቭ ነው የተወሰነ የሚሄደው ኪሎ ሜትር ይቀንሳል ያው 550 ነው የሚሄደው ኦኬ ፎር ዊል ድራይቭ ነው ያ ቱ ዊል ድራይቭ ነው ሌላ ነገራቸው እያንዳንዱ ኦፕሽኑ ተመሳሳይ ነው ከከለርና ከፎር ዊል ድራይቭ ኪሎ ሜትር ከመቀነስ ውጪ ሌላ ነገር አንድ አይነት ኦኬ እሺ ሞዴሉ ማን ነው ምን ነው
ይሄ ደግሞ ይሄም ቢዜድ ፎሬክስ ነው ይሄም ቢዜድ ፎሬክስ ነው ቢዜድ ፎሬክስ ያም ቱይሉም ቢዜድ ፎሬክስ ነው ይሄም ቢዜድ ፎሬክስ ነው አዎ ተመሳሳይ ናቸው ኦኬ ስለዚህ ይሄኛው በቱ ፎር ዊል ድራይቭ ይሄ ፎር ዊል ድራይቭ ነው ኦኬ ስንት ኪሎ ሜትር ነው የሚነዳው ይሄ 550 ኪሎ ሜትር ይሄዳል 550 ኪሎ ሜትር ይሄዳል ሳይዛቸው ተመሳሳይ ሳይዝ ሁሉ ነገራቸው ተመሳሳይ ነው እንደነገርኩ የእግሩ የፎር ዊል ድራይቭ መሆኑ እና የሚሄደው ኪሎ ሜትር የከለር ለውጥ ቀሌላ ነገር ይሄ በፎሪል በመሆኑ የተወሰነ ዋጋ ጭማሪ አለው ሌላ ነገር አንደኝት ዋጋው ስንት ነው ዋጋው ይሄ 5 ሚሊዮን 100 ሺህ እስከ 5 ሚሊዮን ድረስ እየሸጠን ያለ ነው ማለት ነው እሺ እሺ ስለዚህ አሁንም ደግሞ እዚህ ጋር ሌላ መኪና ያያየ ነው አዎ ይሄ ስማን ነው ይሄ ኮና ይባላል ሆንዳ ሃዮንዳ ምርት ነው ኦኬ ቆንጆ መኪና ናት ስብስብ ያለች ናት ዛጋ እነዛ አንደር ላይሰንስ ናቸው ብያለሁ ቅድም ይሄ ሪል ዩሮፕ ነው የኮሪያ ምርት ነው ቀጥታ ዩሮፕ ስታንዳርድ ነው ቆንጆ ተደርጎ የተሰራ አሪፍ አንደር ላይሰንስ ስትለይ ምን ማለት አንደር ላይሰንስ ማለት ቻይናዎች የሚያመርቱት አንደር ላይሰንስ ወስደው ኦኬ የራሳቸው ምርት ሳይሆን የማምረት ፈቃድ ወስደው እየገጣጠሙ አዎ የማምረት ፈቃድ ወስደው እየገጣጠሙ ለኛ ኤክስፖርት የሚያደርጉት ማለት ነው ያኛው ይሄ ግን እንደዛ አይደለም ቀጥታ ዩሮፕ ስታንዳርድ ሆኖ ከራሱ ከሀገሩ ተመርቶ የመጣ መኪና ነው አሪፍ ኮንዲሽን ነው አሪፍ ይዞታ ያሉ ጠንካራ የሚባሉ መኪኖች ናቸው ዋጋቸውም ተመጣጣኝ ነው ካላችሁ ከቦዲ ሳይዝ ከመናምን ግን በዛው ልክ ምንድነው እነዚህ እንትናቸው ደግሞ ከነዛ የተወሰነ የባትሪ እንትናቸው ቀነስ ይላል አሁን ይሄ 450 ነው የሚሄደው ኦኬ ያው የተወሰነ ቅናሽ አለው ባትሪ ጥሩ እሺ ምናልባት በልዩነት ደረጃ ልንገልጽ የምንችለው አንደኛው ጉዳይ የባትሪ ነው የባትሪ ጉዳይ ሁለተኛው አምራቹ ነው አምራቹ አዎ ያው ብራንዱም እንደሚለያዩ ቶዮታ ነው ይሄ ደግሞ ሃዮንዳይ ነው ሃዮንዳይ ሃዮንዳይ እዚሁ እኛ ሀገር ውስጥ ነው የሚገጣጠም አይ አይደለም አላችሁ እንደዚህ አይነት ሃዮንዳይ ሆኖ አሁን እዚህኛ ሀገር የሚገጣጠም አለ ይሄ ግን እኛ ሀገር የሚገጣጠም አይደለም ይሄ ዩሮፕ ስታንዳርድ ነው ያልኩ እዚያው ተገጣጥሞ እዛ ጣጣውን ጨርሶ የመጣ ነው ኦኬ እና ኳሊቲውም ውስጡንም አንዳንድ ነገሮች ስታይ የተወሰነ ደስ የሚል ነገር አለ ተከለ ምናልባት አሁን ይሄን ስጠይቅ እኔ ሃዮንዳይ ሲባል እኛ ሀገር ውስጥ የሚገጣጠም ስላለ ለቤተሰቦቻችን ግርቤታ እንዳይፈጠር ስለዚህ ምንድነው ልዩነታቸው እኛ ሀገር ውስጥ የሚገጠመውና ዩሮፕ ተገጥሞ ያው ኦፕሽን ነው ኦፕሽን ነው ምን ጊዜም አንደር ወስደ ስትገጣጠምና ራሱ ባለቤቱ ገጥሞ ሲል ያው ምንም ጥያቄ የለው ኦፕሽን አንዳንድ ነገሮች የሚጎሉ ነገሮች ይኖራሉ ቦዲ ጥንካሬ አንዳንድ ነገሮች መሟላት የነበረባቸው ነገር መጉደል ቶሎ የመውደቅ ነገር ኦኬ ሪሴል ቫልዩ የመቀነስ ነገር እነሱ ነገሮች ያው የራሱ የሆነ ጉዳት አለ ኦኬ ያ ነው ጉዳቱ ሌላ ነገር ተመሳሳይ በጣም ጥሩ እሺ በምን ያህል ዋጋ እየተሸጠ ነው ይሄ አሁን ላይ እንግዲህ እየተሸጠ ያለው 4 ሚሊዮን 750 ሺህ 4 ሚሊዮን 700 ሺህ ነው እየሸጠን ያለው ኦኬ እሺ 400 700 በሚለው ይዘናል እኛ 4 ሚሊዮን 700 በሚለው ያዙት ያው ካስተመር ሲመጣ ስቴት ማረጋችን ስለማይቀር ከዛም ትቀንሳላችሁ እሺ እዚህ ጋር ደግሞ ማን ነው ሆንዳ ይባላል እሺ ይሄም ቆንጆ መኪና ነው ኤሌክትሪክ ነው ያው ገበያው ላይ እንግዲህ እየተሸጠ ያለ መኪና ነው እሺ አሪፍ መኪና ነው ይሄም እንደዛው አንደር ላይሰንስ ነው እሺ አንደር ላይሰንስ ነው ተመሳሳይ ከዚህኛው ጋር 450 ኪሎ ሜትር ነው የሚሄደው ፉል ኦፕሽን ነው 360 አለው ራዳሮች ሴንሰር ምናምን ኤቭሪቲንግ ብዙ ነገሮች አሉት ምቾትም ምንም የሚታማ አይደለም ጠንካራ መኪና እያነጻጸርን ብናይ በጣም ጥሩ ስለሚሆን ነው እንትን ይያሉት ያለው ይሄም መኪና ከሃዮንዳይ እና ከቶዮታው ካየነው ልዩነቱ ምንድን ነው? ትልቁ ልዩነቱ የብራንድ ነው። ኦኬ። ብራንዳቸው እንዳልኩ የሶስቱም የተለያየ ነው። የዚህ ሌላ ነው፣ የሃዮንዳይ ሌላ ነው፣ የቶዮታው ሌላ ነው። አዎ። ትልቁ ልዩነት ሰው ላይም ተጽዕኖ የሚፈጥረው እሱ አንደኛው። ሌላ ነገር ውስጥ በኦፕሽን ደረጃ ያስተያቸው እነዚህ ተመሳሳይ ነው ኦፕሽን ናቸው። በቃ ማለት እንደ ደረጃም ስለሆነ አንደኛው ያዘው አንደኛው የሚያሰላለበት ተመሳሳይ አርገው ነው የሰሯቸው። ኦፕሽን ላይ 360 ካሜራ መኖሩ፣ ራዳር መኖሩ፣ ሴንሰር ከፊት ከኋላ መኖሩ ብዙ ነገሮቹ ያመሳሰላቸዋል ስለዚህ እንደነገርኩ ሰው ቶዮታ ብሎ የሚመጣ ሰው አለ ሆንዳ ብሎ የሚመጣ ሰው አለ ሃዮንዳይ ብሎ የሚመጣ ሰው አለ ያው እንደ ሰው ነው የብራንድ ምርጫው እንጂ ሌላ ነገሩ አብዛኛው ተመሳሳይ ነውና ትልቁ ደግሞ ልዩነቱ ምንድነው ቦዲ ስትራክቸር ኦኬ አንዳንድ ሰው የዚህን ቦዲ ስትራክቸር ሊወድ ይችላል አንዳንድ ሰው ደግሞ የሃዮንዳይ ሌላኛው የቶዮታው ያም የራሱ ነው ተጽዕኖ አለ ሌላ ነገሩ ግን ኦፕሽን ላይ ከመጣን ብዙ ነገራቸው ተመሳሳይ ስለሆነ ብዙም ግርታ የሚፈጥር ነገር የለውም እሺ ምናልባት 360 ካሜራ ስትለይ እንዴት ነው 360 ካሜራ ማለት ስወኪዎቹ ስር ከፊት ከኋላ ያሉ ካሜራዎች ሶስቱንም ዙሪያውን ያለው የመኪናውን ያለውን
ከመኪናው ዙሪያ ያሉትን እያንዳንዱ ነገሮች የሚያሳይልን ማለት ነው። ከቀኝም ከግራም ከኋላም ከፊትም ያሉትን ለአደጋ ነው ያው አደጋ ላይ ጥንቃቄ ለማድረግ የሚያሳዩ ነው ማለት ነው። እሺ እሺ ጥሩ ሌላስ ይሄ ነው ያቺም ያው ተመሳሳይ ናት ከዚህ ጋር አንድ አይነት ስለሆነ ኦኬ ይሄ የዚህ ገለጻ ለዚህኛው ያገለግላል። አዎ እዚህ ላይ ያሉ መኪኖች 360 ካሜራ ያልኩ ራዳር ያልኩ ሴንሰር ከፊት ከኋላ ያልኩኝ እያንዳንዱ ነገሮች አንድ አይነቶች ናቸው ምንም ለውጥ የላቸው ኢቭን ዋጋም ጭምር ዋጋም የከለር ልዩነት ምንም የለው የከለር ልዩነት ተመሳሳይ ናቸው። አንዳንድ ጊዜ ያው እኔ ጋር ሁለቱም ተመሳሳይ ከለር ስላለ ነው እንጂ የከለር ልዩነት አላቸው ሌላ አይነት ከለር አለው የከለሩ 50 100 ዋጋ ላይ ልዩነት አለ። ስንት ይሆን ነበር ይሁን በክሬም ከለር ቢሆን በሌላ ከለር ቢሆን አሁን በትንሹ 100 እና 150 ሺህ ለውጥ ይኖረዋል። ጠቅላላ ዋጋው ስንት ሊሆን ነው ማለት ነው? አሁን የነዚህ ዋጋ አሁን ላይ የተሸጠ ያለው 41 4 ሚሊዮን ብለ ያዘው እስከ 4 ሚሊዮን 41 እና 4 ሚሊዮን ድረስ እንሸጣቸዋለን። ከለር ከሆነ ግን እንግዲህ እንደ ተፈላጊነቱ 50 100 እየጨመረ ከለሩ ደግሞ የሚያስወርደው ከሆነ 50 100 እየቀነሰ እንደ ከለሩ ዋጋውን እንተነላለን። በጣም ጥሩ። እሺ እሺ እንግዲህ እዚህ ጋር በጣም ብዙ የኤሌክትሪክ ተሽከርካሪዎችን እያየን ነው። ቦታውም ጠቦናል። ምናልባት ከዚህ ተጨማሪ መታሳየን ካላሳየንና እሺ ሌላውን እንግዲህ ቤተሰቦቻችን ራሳቸው መጥተው ቢያዩ ይሻላል። እዚህ እንግዲህ እቺ ማርሴዲስ እናያታለን። አዎ ቆንጆ መኪና ናት። እሺ ያው አሪፎች ናቸው እነዚህ። ኦኬ ጠንካሮች መኪኖች ናቸው። እሺ አስኪ ንገረን አንድ አንድ ነገር። ያው ማርሴዲስ ብዙዎቻችን የምንወደው በልጅነት ስንሰማው ያደግነው መኪና ወለተ ነው። አዎ ቆንጆ መኪና ነው። 002022 ሞዴል ነው። አሽ ቆንጆ መኪና ነው። ኦኬ ይሄም ልክ እንደነዛ ኤሌክትሪክ ነው። ፉል ኤሌክትሪክ ነው። ጠንካራ መኪና ነው። በጣም አሪፍ መኪና ነው። ምንድነው ከነዛ ለየት የሚያደርገው? ሞር በጣም ለየት የሚያደርገው 600 ነው የሚሄደው ይሄ መኪና። ኦኬ 600 ይሄዳል፣ ግን በጣም ቆንጆ የሚያደርገው 600 ኦፕሽኑን ሳይነካ600 የተጣራ ለመሄድ ብቻ። አሁን እዛ ጋር ከተጠቀስኩልህ ከ615ቱ ላይ የሚጠቀመው የራሱ የሆነ ኦፕሽኖች የምትነካካቸው ያንኑ ነገሮች ከዛ ላይ ነው። ሌሎች አክሰሰሪዎች ተቀላላ ከዛው ይጠቀማል። ይሄ ግን እንደዛ አይደለም። ይሄ 600 የተጣራ ሄዶ ይሄ መብራት የመሳሰሉት ሌላ ነው የምትጠቀማቸው ነገሮች በአጠቃላይ የራሱ የሆነ ሪሶርስ አለው ከራሱ ነው የሚጠቀመው የራሱ የሆነ ለሱ ደግሞ ሌላ ቻርጅ ለራሱ የሆነ ሌላ ባትሪ አለው ማለት ነው። ስለዚህ ልዩ የሚያደርገው ቆንጆ የሚያደርገው 600 ነው ኪሎ ሜትር ለጉዞ ነው የሚጠቀመው ቆንጆ የሚያደርገው እሱ። ሌላ ነገሩ ኦፕሽን ምንም የሚጎለው ነገር የለም። ወንበርም ከወንበር ሌዘርነት እስከ መሪ በተን ይሄ የተለመዱ ኦፕሽኖች በአጠቃላይ ይዟል። በጣም ምቹና ጠንካራ መኪና ነው። የቦዲ ስትራክቸሩም የሚታማር ነው። ቆንጆ መኪና ነው። ያምራል። በጣም ነው የሚያምረው። ምናልባት የፎር ዊል ድራይቭ ኦርስ? አዎ ይሄ ፎር ዊል ድራይቭ ናቸው። ፎር ዊል ድራይቭ ነው። በዛ ላይ ደግሞ የተወሰነ ቦዲው ክብደት ስላለው መሬት የመያዝ ጠንካራ የማለት ነገር ለመንሸራተት ተጋላጭ አይደለም። ማርሴዲስ በባህሪው ቆንጆ መኪና ነው። ጥሩ። እሺ ምናልባት ከዚሁ ከማርሴዲስም ኦር ሌሎች አሁን ከጠቀስናቸውም ጋር ሊሆን የሚችል ጥያቄ፣ ያው የኤሌክትሪክ ተሽከርካሪ ሲባል እንዳነሳ ነው ከሌሎቹ ስጋቱ የሚሆነው ኃይል ነው። እሱም ደግሞ ባትሪ። ስለዚህ ባትሪያቸው ምናልባት ዴድ ቢሆን መተካት ይቻላል ወይስ እንዴት ነው የሚሆነው? አዎ ምን አለ መሰለክ፣ ያው እነዚህ መኪኖች ሲገቡ ምንጊዜ በዛው ልክ ደግሞ ይሄንን ስራ ለመስራት የሚንቀሳቀስ አንድ ደግሞ ሌላ ሰራተኛ አለ፣ ሌላ ይሄንን ሀሳብ ይዞ የሚመጣና ምንድነው እነዚህ መኪኖች ለረጅም ጊዜ እንደ ባለቤቱ እንትን ለረጅም ጊዜ ባትሪ እንደዚህ አይነት ነገር ሳያስፈልጋቸው ከአደጋ ውጭ ያስፈልጋቸው ያገለግሉሃል። ኦኬ ትጠቀምባቸዋለህ። ግን ሰርቪስ በፈለገ ሰዓት ምክንያቱም ያው ተበላሽን አይደለ፣ ሰርቪስ በፈለገ ሰዓት ደግሞ ሰርቪስ ለማድረግ አንተ ስትነሳ በዛው ልክ እቃውም አቅርቦቱ ይኖራል። ምንም ጥያቄ የለውም። ይሄን ስራ ለመስራት ሬዲ ሆኖ የተዘጋጀ ደግሞ ሰው በዛው ልክ ስላለ ማለት ነው። ኦኬ ሌላው ጥያቄ አሁንም እዛው ባትሪ ላይ ባትሪዎች አይነት እንዳላቸው እንሰማለን። የትኛው ነው ተመራጭ? ምን ምን አይነት ናቸው እዚህ ላይ ያሉት? እነዚህ ላይ ያሉት እኔ ልሰጥህ የምችለው መረጃ ምን መሰለክ፣ እኔ አሁን ከመኪና ከነዚህ መኪና ጋር ከመዋል አንጻር እኔ ልሰጥህ የምችለው መረጃ እንደ ሴልስ እኔ ማወዳድረው በባትሪ አይነት ሳይሆን እነሱን እንትን ስለማልልክ ምን ያህል ኪሎ ሜትር ይሄዳል በሚለው ነው። ይሄ ባትሪ እንትን መኪና ባትሪ የዚህን ያህል ኪሎ ሜትር ይሄዳል ቆንጆ ነው ብዬ ነው መረጃ ልሰጥህ የምችለው። አሁን ይሄ መኪና ከሌሎች ተመራጭ ያደረኩት ለምንድን ነው? 600 ኪሎ ሜትር የተጣራ ስለሚሄድ ሌላ አክሰሶቹን ከራሱ
ራሱ ከራይ ከሌላኛው ኃይሉ ስለሚወስድ ለኔ ተመረጭ በያስኩት በባትሪ ደረጃ ነው ግን አሁን አንተ ያልከኝ ጥያቄ የትኛው ባትሪ ቆንጆ ነው የትኛው ባትሪ ጥሩ አይደለም የሚል ሆነ እሱ ላይ ያው የራሱ የሆነ እነዚህ ቴክኒካል ጥያቄ ስለሆነ እዚህ ባለውና ያብራራው ደስ ይለኛል በጣም ጥሩ በስተመጨረሻም ለተለነ የምትችለው ነገር ካለ ማጠቃለያ ለቤተሰቦቻችን መልእክትን በታስተላልፍ የምትነግራቸው ነገር ካለ ነግረን ከሌለ ደግሞ አድራሻችንና ስልክ ቁጥራችንን ነግረን ብንጨርስ እሺ እንደማጠቃለያ ምሉ ሐሳብ ምንድነው በርግጣውን ሰው እየነቃ ነው ማለት ዘመናዊ መኪና እንደ ድሮ አይደለም ሰው እየነቃ ነው አሁንም ግን የሚቀር ነገር ስላለ የለት መኪኖች አያዝ ቆንጆ አያዝ ከያዝን አጠቃቀማችንን ካሳመረ ምቾትም ምንም የሚያጠራጥሩ አይደሉም አክሰሱንም በየቤታችን ይሄን የሚሰሩ ሰዎች አሉ በየቤታችን አክሰሱን አግኝተን ብዙ ሳንንከራት ብዙ ሳንጉላላ ነገሮችን ማስተካከል እንችላለን እና ተመረጭ ናቸው ብዙ የኤሌክትሪክ መኪና የሚያስፈራ ነገር የለውም ዘመናዊ መኪና ምን ጊዜም ባይጣላ ባይገፋል አሉኝ ኦኬ በስተመጨረሻ ደግሞ ያው ምን ገኝበት አካባቢ ከአርሾ ዝቅ ብሎ እንደዚህ አስፋልት ዳር ነን ሳሚ የመኪና ገበያ የሚል ነው ስልክ ቁጥር 0911 22 4463 ዱም በተጨማሪ 0911 316927 ወይ ስልክ እንገኛለን። እሺ እናመሰግናለን። በጣም እናመሰግናለን። ቴንክ ዩ። እሺ ቴንክ ዩ ወንድሜ። እሺ እንግዲህ ተወደዳችሁ እና የተከበራችሁ የስለ ቢዝነስ ቤተሰቦች እንዳያችሁት እነዚህን የመሳሰሉ ዘመናዊ የኤሌክትሪክ ተሽከርካሪዎችን መረጃ ወደ እናንተ አቅርበናል። በዚህ መረጃም ደግሞ ብዙ ነገር እንዳገኛችሁ አንጠራጠርም። ምናልባትም ተጨማሪ መረጃም ሆነ ለመግዛት ፍላጎቱ ካላችሁ በተቀመጠው ስልክ ቁጥር በመደወል ወይ ደግሞ በአካል መጣችሁ አድራሻው ላይ በአካል በመገኘት መጠየቅ የምትችሉ መሆኑን እየገለጽን ይሄን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስከሌ ጎበና ካሜራማናችን ናው ላብሮን ነበር። የተለያየ ጠቃሚ መረጃዎችን ወደ እናንተ የሚያቀርበውን ስለ ቢዝነስ ሚዲያን ተቀላቀሉ እያለን አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።